Jano, Jano Volante, Jano, Jano, Jano Volante, Guara, Guara Volante, Guara, Guara. ስሜ ፈንታው ኖርጭ ይባላል። በደራ ወረዳ ወንጨት ቀበሌ የሰብል ልማት ባለሙያ ነኝ። በአብዛኛው በደራ ወረዳ አርሶ አደሮች ዩሪያ አጨማመር ላይ በጎንዮሽ ዩሪያ አጨማመር ላይ ከፍተኛ ችግር አለባቸው። ይሄም የሚያደርጉት ምንድነው? ከላይ የመበተን ከስሩ ላይ የማረግ ዩሪያውን አረም ሳይርሙ የመጨመር ጨማሪም ይኸው አፈር የማልበስ ችግር አለባቸው አርሶ አደሮች። እሱን ነገር አሁን ለማስተማር ይኸው ከፍተኛ ችግሮች አሉ። በዛሬው ዕለት በወይዘሮ አርሶ አደር ገቢያንሽ ማሳሌ ተገንተን የተለያዩ ትምህርቶች ተሞክሮች ልምድን ቀስማለን። እሱን ከመጀመሪያ እስከ መጨረሻው ከዚህ በኋላ ተከታተሉ። ወይዘሮ ገቢያንሽ ባለፈው ሳምንት የበቆሎ የጎንዮሽ ዩሪያ አጨማመር ምክር ሐሳቡን ለመረዳት ለማስተማር ዝርዝር ቀጥሬሽ ነበር። አንቺም ልጆችሽን ይዘሽ በጧት ተገንተሻል። ለመማር ፍቃደኛ ነሽ? ያው እንደዚህ ቀጠሮ ዘን ነበር። እኔም ለመማር ዝግጁ ነኝ ነው ያለሁኝ። ዩሪያ በጎን ለመጨመር ቅድመ ዝግጅቶች ያስፈልጋሉ። እነሱም ውስጥ አንደኛው የማሳ መታረም አለበት። አረሞች አረሙ መለስለስ አለበት። ከዛ በኋላ ዩሪያ ማዳበሪያችን ማዘጋጀት አለብን። መስፈሪያ የዩሪያ መጨመሪያዎች ደግሞ አሉ። ለምንጠቀማቸው በግራም እናንተ የምታውቋቸው በኮርኪ ነው ወይም በሃይላንድ ፊያ ነው የሚሆኑት። በሃይላንድ ፊያ እነሱን የሃይላንድ ፊያ ያስፈልጋል። የሰው ኃይል መኮትኮቾችን እነሱን አዘጋጅተን ወደ ማሳ መንጣት አለብን። ይዘናቸው ወደ ማሳ የምንመጣው ገብቶሻል? አዎ ገብቶኛል። አዘጋጃቸው ያልኩሽን ቅድመ መሳሪያዎችን ይግባትና ያመጣሻቸው መሳሪያዎችን ይያቸው ሲና ከዛ በኋላ ወደ ስራን ቀጥላለን። ዩሪያ ቅድሚያ መጨመር ቅድሚያ ዝግጅቶችን መሳሪያዎችን ያመጣሻቸውን ሲንያቸው ቁጭ በልና ከዚ ላይ ንያቸው ሲ በቆሎ ማሳሌ ይው ዩሪያ በጎንዮሽ ለመጨመር የሚያስፈልጉ ቁሳቁሶች አንደኛው ዩሪያ ነው። ይው ይዘሽ መተሻል ጥሩ ነው። የዩሪያ ያጃ መቃ ይዘሽ መተሻል በጣም አሪፍ ነው። እንዲሁም ሁለት ነው ያሹ አሪፍ ነው። ሌላው ጎን ላይ ዩሪያ ስንጨምር የመለኪያ መሳሪያም ይዘሽ መተሻል። መቆፈሪያ መሳሪያዎችን አቅርበሻል። በጣም አሪፍ ነው። በጣም ጎበዝ። በተጨማሪም ያው የሰው ኃይል ማዘጋጅተሻል። ያው ዩሪያ ለማልበስ ለማረምና ዩሪያ ለመጨመር ያው ሶስት ሰው ያስፈልጋል። በጣም አሪፍ ነው። ያው በቆሎ ዩሪያ ጉም ለመጨመር ዩሪያ ያስፈልጋል። እሱም ለአራት ጥመድ የሚያስፈልገው 200 ኪሎ ግራም ነው ወይም አራት ኬሻ ማለት ነው። እናንተ 2 ኪሎ ግራም ማታውቁት ወደ አንድ ጥማድ ላይ ለመጠቀም አንድ ኬሻ ያስፈልጋል። ያንቺዋ ግን የግማሽ ጥማድ ስለሆነች 25 ኪሎ ግራም ወይም ግማሽ ኬሻ ናት። ግማሽ ኬሻ ናት። እሷን አሪፍ ነው ይዘሽ መንጣትሽ ቆንጆ ነው። ቀኑን የሩ ያመጣ የውን ቀን ወይም ቢረዝም ወይም ወደዚህ ብናመጣው ምን ችግር አለው? እና ይሄን ሃይላንድ ንፊያ ወይም ሞልተን ወይም ጎደሉ አርገን ግማሽ አርገን ብንጥልበት ምን ያመጣል? በጠየቅሽ መሰረት ጥያቄሽ በጣም አሪፍ ነው። በአብዛኛው አርሶ አደሩ እየተሳሳተ ያለ በብዛት እንደዚህ አይነት ጥያቄዎችን እኛ መጥቶ ባለመጠየቁ ቀኑ ከ35 ከ40 ቀን አሳልፈን ወይም አዘግይተን ብናደርገው በጣም ከባድ ችግር አለበት። በቀኑ ማንጨምረው ከሆነ ከ35 ከ40 ቀን ከ35 ወደዚህ ብንጥለው የሚሆነው ምንድነው? የገንዘብ ውድመት ነው የሚሆነው። ለበቆሎ የሚጎደው ነገር የለም፣ ግን ኪሳራ ላይ ነው የሚሆነው። ሲጀመር ዳፕ ማዳበሪያ ስንጥል ዳፑ ላይ አብሮ ዩሪያ ማዳበሪያ አለው። ያ ለኢኒሴሽን ለማነሳሻ የሚሆን ነገር አለው። ከዛ በኋላ ምንድነው የሚያስፈልገው? ከ35 ከ40 ቀን ነው። ያ ደግሞ የሚጠነስበት በቆሎ ምን ይጠነስሳል? ያኔ ይወስናል። ቆረቆንዴ ምን ያህል ላድርገው? አንድ ክንድ ላድርገው?
ግማሽ ክንድ ላርጋት አንድ ስንዝር ላርጋት የሚሎን የሚወስንበት ይሆናል። ሁለተኛው ደግሞ ድርድሩ ዙሪያውን የሚደረድረው የቆረቆንዶ ፍሬዎች ታራዎች አሉ። እነዚያ ታራዎችን የሚወስንበት ከ35 40 ቀን ስለሆነ ነው ዩሪያም ጨምር በዚያ። ሀዛ ግን አሳልፈን ብናረገው በቆሎ ጠንስሶ አይኔ ምግብ የለኝም ምግብ ስለሌለኝ ይሄንን ፍሬ ማሳደግም ይችላል ከእቺን ታሏን ነው ይርና የወሰናት እናንተ ከ40 ቀን በኋላ የምጨምሩት እናንተ በቆሎ ወስኑ ምግብ የለኝም ማሳደጋል ችልም የሚል ነገር ይመጣል። ስለዚህ ካራባቀን በኋላ የምጨምሩት በቆሎ ለምንም አይጠቅም። ያነሰ ምንጨምር ከሆነ ግን የምግብ ማነስ ያጋጥመውና ይሄ ይሄን ያል ማሳደጋል ችልም የሚል በቆሎ ይወስና ምርታችን ዝቅተኛ ምርት እንድናገኝ ያደርገናል ማለት ነው። እሺ በተጨማርም ይው ዩሪያ ማዳበሪያ ቢያንስ የሚወደው ምንድነው አንደኛ በቆሎ ያን ያል ምርት የመጨመርንቱን ዝቅተኛ ነው የሚሆነው። ምርት ተመጣጣኝ ለማግኘት ዝቅተኛ ነው የሚሆነው። መጨመር ያለበት አንድ የሃይላንድ ፊያ ነው መጠቀም ያለበት። ወይን ደግሞ በኮርኪ የምትጨምሩ ከሆነ አንድ ኮርኪ ሙሉ አንድ ኮርኪ ተኩል ያ በሁለቱ ሲሰፈር አንድ የሃይላንድ ፊያ ነው የሚሆነው። እሱን ማንጨምር ከሆነ ግን በጣም በእጅ የሚጨመር ከሆነም ጉዳት አለው። የተመጣጠነ እንትን ላንጨምር ስለምችል ለሁሉም በቆሎ ተመሳሳይ ምርት እንዲሰጡ ለማድረግ እኩል በዚህ እየሰፈርን መስጠት አለብን ማለት ነው። ወይዘሮ ገቢያን ሲጠየቅሽው ጥያቄ ተመልሶልሻል ገብቶሻል? በጣም ደስ ይለኛል። በወቅቱ መጨመሩ ጥቅም አለው እኔ አላወኩም ነበር። በጣም ደስ ይለኛል። ጥሩ ትምህርት ነው የሰጠኝ። አሁን ደግሞ ያው ዩሪያ በጎን መጨመር እንዴት እንደሆነ ቀጣይ አሁን በተግባር አሳይሻለሁ። ወደ በተግባር ያሳየሽ በደንብ ይገባሻል ማለት ነው። አሁን ስነጋገር የነበረው በተግባር ሳሳይሽ ደግሞ የበለጠ ግልጽ ይሆንልሽ ይሄዳል እና በተግባር አሁን እንጀምራለን። ያው እንግዲህ እኛ ዛሬ እስካሁን ድረስ እንትን ስንነጋገር የነበረውን አሁን ዛሬ የምናያቸው የበቆሎ ዩሪያ መጀመሪያ ማሰው መጽዳት አለበት የተባለው በትክክል ጥሩ ማሰውን ማዘጋጅታችኋል። አሁን ዛሬ ዩሪያ የመጨመሪያ ቀን ነው። ከ35 እስከ 40 ቀን ነው ይሄ ያለ በዛ ማህከል ያለ በቆሎ ነው። ከዚህ በኋላ ቢያልፍበት ያለው ቁመቱም በዚህ ልክ ነው መሆን ያለበት። ትክክለኛ ቁመት ላይ ነው ያለ የበቆሎ ቁመት በዚህ ልክ ሲደርስ አሁን ከ35 እስከ 40 ቀን ማለት በአምስተኛው ሳምንት አካባቢ ማለት ነው። እሱን ደግሞ ዩሪያ ከእች ወደዚችኛው አመራቃለን በሁለቱ በቆሎ። አሁን ከእችኛው ላይ ብናረጋት ለእያንዳንዱ በቆሎ ብናረገው ችግር የለውም። ግን ምንድነው ብናረገው ለሁለቱም እንዲዳረስ ከእች ወደዚች አንድ ትልቅ የደና ሰውጣት እንርቅና እስከ 10 ሴንቲሜትር ትባላለች። እሷ ግን በእናንተ በደና ሰውጣት ከአንድ ጣት በትልቅ በደና ሰውጣት። ስለዚህ እንርቅና ከበቆሎ ምን እናረጋለን ይሄንን ደግሞ ከሰባት ባንድ ሰውጣት በትልቅ በሌባ ጣታችሁ በእቺኛዋ ጣት ጠለቅ ያለች እና ጎርጎድ አድርገን እንከፍታለን። ይሄን ወይም ማለት ነው ይሄን ከከፈትን በኋላ ከዚህ ላይ ምን እንጨምራለን ዩሪያ ማዳበሪያችን እንጨምራለን። የምንጨምረው ዩሪያ ማዳበሪያ በሃይላንድ ፊያ ከሆነ አንድ የሃይላንድ ፊያ እንጠቀማለን። በኮርኪ እንጠቀም ከሆነ ደግሞ አንድ ኮርኪ ከድርበ ይሄን ከከፈትን በኋላ ይሄንን እንጨምራለን። ከተጨመረ በኋላ ምን ያረግን አፈር አልብሰን እንሄዳለን ማለት ነው። ተጨማሪም አሁንኛ ይሄንን እዚህ ይሄን ምልክት እንትን ስናረግ የዩሪያ መጨመሪያውን እንደየ ዝርያው እንደ በቆሎ ዝርያው ይለያያል፣ እንደ አፈር አይነቱ ይለያያል። እንደኛ አካባቢ ግን አሁን ይሄን መጠቀም ያለብን 10 ሴንቲሜትር 10 ሴንቲሜትር ማለት ደግሞ በአንድ የደና ሰውጣት አንድ ጣት አንድ ጣት አካባቢ በእኔ አሁን ብናይ በእችኛዋ ጣት ነው የምንሄደው። ስለዚህ ከእች አንስታ ስንለካት በበቆሎ ከእች ወደ እች 10 ሴንቲሜትር ርቀን እንደኛ ወረዳ እንጠቀማለን ማለት ነው። እንደኛ አካባቢ አሁን መጠቀም ያለብን 10 ሴንቲሜትር ርቀን ነው ማለት ነው የምንጠቀመው። አሁን አቆፋፈሩ ተዚህ ተበቆሎ ብናስጠገው ምን ችግር እያመጣለኝ? እርሜጥ ቆፈር አድርገን ብናደርገው ምን ይጎዳነኝ? የጠየቅሽ ጥያቄ በጣም ጥሩ ጥያቄ ነው። ወሳኝ ሁሉም አርሶ አደር እየተሳሳተ ያለበት ነው። አሁን ከዚህኛው አስጠግተን ብናደርገው ምንድን ነው የሚሆነው? አንደኛ ከግንዱ ጋር ይነካካል። እሱ ብቻ ሳይሆን በቆሎ በዩሪያ ተፈጥሮ ወደ ጎን የመሄድ እንትን አለው። የሟሟ ሲሄድ በቆሎ አልፎ ይሄዳል። ስለዚህ ከዚህ ስናደርገው በቆሎ ስሮቹ ያሉ ከዚህ ነው መጠቀም ያለበት በስሩ ስለሆነ የሚወስደው። ከዚህ ባደረግነው ቁጥር ስሩ ሳያገኘው ወደ ላይ አልፎ ይሄዳል ማለት ነው። ስለዚህ ማግኘት ያለባቸው ስሮችን አናገኛቸውም። በዚያ ምክንያት 10 ሴንቲሜትር እንደኛ ወረዳ እንጠቀማለን። ከአምስት እስከ 10 እንደ ዝርያው ይላል። ከዛ ውጭ ደግሞ ጥልቀቱን ከዚህ ወደ ላይ ብናረገው ስሮቹ ያሉ አታች ነው የምንጨምረው ዩሪያ ከላይ ስለሚሆን አልፎ የመሄድ ስሮቹ ላያገኙት ይችላሉ ማለት ነው። ጥልቀቱ ወደ ታይ ግን አሁን እዚህኛ ራሱ ስንቆፍር ይሄን ወደ ታይ በጣም ጥልቀቱን በቆፈር ነው ቁጥር ስሮችን የመቆራር ነገር ሊኖር ይችላል። ከዛው ደግሞ ወደ ታች ባጠለቅ ነው ቁጥር ስሮቹ ላያገኙ ስለሚችል ዩሪያ መጨመር ያለበት 7 እስከ 10 ሴንቲሜትር
እዚህኛው ደግሞ ራቅ ብለን አንድ ጣት በደና ሰውጣት ራቅ ብለን ወደዚህኛው መደረግ አለበት ማለት ነው። ከዚህኛው ማከለ እንኳን ብናደርገው ከዚህም ላይ ብናረገው በቆሎቹ ሳያገኙት አልፎ የመድ ነገር አለው። ዩሪያ በተፈጥሮ ለሰብሎች አገልግሎት ለሚውል ከሳምንት በኋላ ነው እስከ 15 ቀን ሊፈጅበት ይችላል። ስለዚህ እስከ 15 ቀን ውስጥ ከዚህ ላይ ያደረግነው አልፎ የመር እንትን አለው። ከዚህ ላይ ስናረገው ግን እስከ 15 ቀን ውስጥ ወደ ስር ወይም የሰረገ ይሄድና አልፎ ሳይድ ከስሮቹ ይደርስለታል። ስሮቹም እዚህ ላይ ያሉ እነሱ ይመገቡታል። በቆሎ ትክክለኛው ምግብ ያገኛል ማለት ነው። በጣም ገብተኛ ነው። ለካ እንደዚህ ያልኩት ያለ በጣም ገብተኛ ነው። አሁን ዩሪያ ማዳበሪያ እንዴት እንደምጨምር ደግሞ እና ላሳይ። አሁን ምን ተጠቀመው እንደኛ 6.4 ግራም ይባላል። በእናንተ አሁን 6.4 ግራም መለካ ስለሌላችሁ እኛ ለክተን ያገኘናት በሃይላንድ ፊያ በዚህ 6.4 ግራም አንተ ይዛታል። በዚህ ምጠቀም ከሆነ በኮርኪ ፊያ ደግሞ የሚሪንዳ ምናም መጠጫዋል አይደለ? ፊው በሱ ክዳን ደግሞ ምጠቀም ከሆነ አንድ ከድር በሚጠቀማለን ማለት ነው። ስለዚህ አሁን ባንት በእናንተ እየተጠቀማችሁ ያለ በሃይላንድ ፊያ ስለሆነ በይሽ ሙሉ እንሰፍርና አንድ እናደርጋለን ለነዚ ለሁለቱ በቆሎ አንድ ዩሪያ ማዳበሪያ ይሄንን ጨምራለን ማለት ነው። ከዚህ በኋላ ይሄን እንደዚህ አድርገን ከጨመርን በኋላ መተው የለብንም ማልበስ አለብን። አሁን ስታውኒ የተማርኩት ትምህርት በጣም የተገባባ ትምህርት ነው የፈጠኝ እና ባና ለብሰውና ባና ደፈ ነው ምን ችግር ያመጣል። የጠየቅሽ ጥያቄ በጣም ጥሩ ጥያቄ ነው። ሁሉም ያካያችን አብዛኛው አርሶ አደር እየፈጠረ ያለው ችግር ነው። አሁን ባና ለብሰው የሚሆነው ምንድነው? አንደኛው ዩሪያ ማዳበሪያው በጻህ እንትን ይላል እየቀለጠንም ይሄ ምንም አይቆይም። ዳፕ ማዳበሪያ ስነው ወደ እስከ መጨረሻ ምግብ ያገለግለዋል። ይሄኛው ግን ባንዴ ተው ይይተናል ወይ በጎርፍ ይሄዳል ወይ ምን ይላልኝ። ስለዚህ መልበስ አለበትኝ። ካለበሰ አንደኛው በጻህ ይተናል፣ አንደኛው ደግሞ ጎርፍ ሲመጣ ምን ያረጋዋል ይዞት ይሄዳል። ዩሪያ ማዳበሪያ ዝም ብለን ከላይ ከምንጨምር አለመጨመር ይሻላል፣ አለመጨመር። ስለዚህ ካለበሰ ዩሪያ ማዳበሪያ ጥቅም አይሰጥም ማለት ነው። ስለዚህ ምን አለብሰው ምንድነው ይሄንን መልበስ አለበት። ዝም ብለን ጎርጓዳ አድርገን ማንተውም በመሬቱ ልክ እኩል እንቻርገን አልብሰን ተዋታለን ማለት ነው። አሁን ባሳየውሽ መሰረት ይቺና ግማሽ ቀዳ መሬትሽን አንቺ እየቆፈርሽ ይቺና አረሟን አንዳንድ አረም ያለችውን እሷን እያስለቀቅ እየኮተኮች የቦዩን ባሳየውሽ መሰረት እየቆፈርሽ ልጆች እየተከተሉ ዩሪያ ማዳበሪያ እየጨመሩ እንትን እያዳፈናችሁ ዛሬ መጨረስ አለባችሁ ማለት ነው። ዛሬ በጣም የጥሩ ትምህርት ነው የሰጠኸኝ። ይህም በቆሎ ግማሽ ቀዳ መሬቴን ዛሬ በጣም ስጥል ብላለሁ። እንግዲህ እስካሁን ድረስ እንትን ያልነው ትንሽ ሰዓት እየሰራችሁ ልያችሁና ሌላ አርሶ አደር ቀጠሮ ስላለብኝ ለእርስ ስለሆነ የተወሰነ ላሳያችሁና እንሄዳለን ማለት ነው። አንቺ ዩሪያ እየጨመረች ትከታያለሽ፣ እናንተ እያለበሳችሁ አሳያችኋለሁ አሁን። እሺ በሉ ተከተሉና እዩ እንዴት እንደሚቆፈር። እየተከተላችሁ ምትላላችሁ እቺን እየኮተኮታችሁ አዛ ይሄን እየኮተኮስ ከሄድ በኋላ ምን ታረያታለሽ? ከይሽ ላይ ራቅ ብለሽ ጠለቅ አድርገሽ ቆፍረሽለት ተጃለሽ ለበቆሎ ዩሪያ መጨመሪያ። አዛ በኋላ እየጨመርሽ ተጃለሽ ማለት ነው። ይሄንም እንደዚህ እየቆፈርሽ ተጃለሽ። መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አረሱት አረሱት ይሉኛል ያው መራ መሬት አረሱት ይገባሽ ነው መሰረት ዛሬ ብላችሁ ማለት ነው። በዚህ መስ ባሰዋ የያችሁ መሰረት ይኸው እችን እንግዲህ ከልጆች ጋር ሆነሽ አንዳችሁ ዩሪያ እየጨመራችሁ አንዳችሁ ደግሞ እያለበሳችሁ አንዳችሁ የቦዩን የዩሪያ ሀጎን መውደቂውን እሱን እየቆፈራችሁ ዛሬ ጨርሳችሁ ምትሉ በሉ። አይዟችሁ ይቅናችሁ፣ በሉ አይዟችሁ።
እንግዲህ በአጠቃላይ ስነው በቆሎ ከጎን ዩሪያ ስንጨምር መደረጃ ያለባቸው ዋና ዋና ነጥቦች ምንድናቸው? አንደኛው የዩሪያ ማሰው ከአረም ጽዱ የሆነ ሆኖ ከ35 እስከ 40 ቀን የሆነ መሆን አለበት። ከ35 እስከ 40 ቀን ደግሞ ምንለው 5 ሳምንቶች ነው የሚሆኑት። በተጨማሪም ያፈር እርጥበት መኖር አለበት። ቢቻል ጧትና ማታ ብንጨምረው የተሻለ ይሆናል እርጥበቱ ያንን ስለማያጣ። ሁለተኛ የግባት መጠኑ ምንጠቀመው ምንድነው? ለሁለት በቆሎ የምንጠቀማት ማዳበሪያ መጠን ዩሪያ ማዳበሪያ በሃይላንድ ፊያ ከሆነ አንድ ሃይላንድ ፊያ መጠቀም አለብን። በኮርቺ ከሆነ ደግሞ አንድ ኮርቺ ከድር በመጠቀም አለብን። ብዛቷም በ6.4 ግራም ነው የምትሆነው። እሷ 6.4 ግራም በሃይላንድ ፊያ አንድ ሃይላንድ ፊያ ነው የምትሆነው። በኮርቺ የምንጠቀም ከሆነ አንድ ኮርቺ ከድር በመጠቀም አለብን። ሶስተኛ የትግበራ ነጥብ ምንለው? ለአንድ ሄክታር የምንጠቀመው 200 ኪሎ ግራም ወይም ደግሞ አራት ኬሻ መጠቀም አለብን። ለግማሽ ወይም ለአንድ ቃዳ ደግሞ አንድ ኬሻ ወይም 50 ኪሎ ግራም መጠቀም አለብን። ለግማሽ ጥማት ደግሞ 0.25 ኩንታል ወይም ደግሞ 25 ኪሎ ግራም መጠቀም አለብን ማለት ነው፣ ግማሽ ኬሻ። አራተኛ የትግበራ ነጥብ በቆሎ ዩሪያ ከጎን ስንጨምር ከበቆሎው ከ10 ሴንቲሜትር ራቅ አለብን። እሱ ደግሞ በደና ሰውጣት አንድ ትልቅ ጣት ሊሆን ይችላል እንደየጣታችን ስለሚለያይ በደና ሰውጣት ቢሆን የተሻለ ይሆናልኝ። ወደ ታይ ጥልቀቱ ደግሞ ከ7 እስከ 10 ሴንቲሜትሩን መጠቀም አለብን። አምስተኛ የትግበራ መጠን ዩሪያ ማዳበሪያ ከጨመርን በኋላ ባፈር መልበስ አለበት። አልብሰን የዋዛ በኋላ ሌላውን በቆሎ በዚህ መሰረት ጨርሳለን። ለበለጠ መረጃ ከጎናችሁ የሚገኙን የግብርና ባለሙያ ያማክሩ። 828ን በተጨማሪ በስልክ እየደወሉ ያግኙ። ስላዳመጣችሁኝ አመሰግናለሁ። I'm on the way.